ቀጥታ ወደ ፕሮግራማችን እንሄዳለን። እንግዲህ አምባሳደር ፍጹም አረጋን ወደ መድረኩ ጋብዝና ሌላውን ፕሮግራም እንደዛውን ቀጥላለን። አምባሳደር ወደ መድረኩ። አመሰግናለሁ። እንደምናመሻችሁ። በድጋሚ በመካከላችሁ ስለተገኘሁ ደስ ብሎኛል። ካሁን ቀደም እንደዚሁ በኮሎራዶ የመምጣት እና ከእናንተ ጋር በተለየ መልክ የመገናኘት እድል አጋጥሞን አይታሰብም የተባለ ስብሰባ አካሄደን በጣም በጥሩ ጊዜ በጥሩ ሁኔታ እንዳሳለፍን ከኮቪድ በፊት አስታውሳለሁ። በመሃል ደግሞ ኮቪድ የሚባል ዓለምን ያስጨነቀ ወረርሽኝ አሳልፈን ደገና ሁላችን በህይወት ቆይተን ደግሞ ዛሬ በአካል ተገናኝተን በአገራችን የገጠመንን ፈተና ደግሞ በጋራ ሆነን ለመካፈል እንኳን ለመገናኘት አበቃን እላለሁ። የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የኮሚቴ አስተባባሪዎች፣ በተለይ ወይዘሮ የኔአለም ፋንታ የታላቁ ህዳሴ ግድብ ገቢ አሰባሳቢ ኮሚቴ ሰብሳቢ፣ እንዲሁም ደግሞ በራሳቸው ተነሳሽነት በኢትዮጵያ ጉዳት ለደረሰባቸው ወገኖች ድጋፍ ለማድረግ ይህንንም እንደገና በማሰባሰብና ቅድም እንደተከታተላችሁት ሁለት ሰዎች አብረው ቁጭ ብለው የሚያወሩ ነበር የሚመስለው በጣም ሳቢ በሆነ አቀራረብ ኮሚቴው ያከናወናቸውን ስራዎች በጥሩ ሁኔታ አቅርበዋል። እንግዲህ አሁን በዚህ ምሽት የተገናኘ ነው። ነገ ከዚህ ሰፋ ባለ መልክ ለመገናኘት ካሰብነው አስቀድመን ከእናንተ ጋር ተመካክረን እናንተ በምትሰጡን ምክር ታግዘን ሰፋ ያለው የዴንቨርና አካባቢው የኮሎራዶ አካባቢ ማህበረሰብ ጋር ወገናችን ጋር ለመወያየትና ለመምከር ነው። በኢትዮጵያ የሆነ ያለውን ነገር ሁላችሁ የምትከታተሉ ስለሆነ ብዙ አዳዲስ ነገሮችን ለነግራችሁ አልችልም። እንግዲህ በኢትዮጵያ አዲሱ የለውጥ አመራር ከመጣ ወዲህ ብዙ የሪፎርም ስራዎች፣ ለውጡን የማስቀጠል ስራዎች ሲሰሩ ቆይተዋል። ብዙ አላሰራ ያሉ ህዝቡ ሲጠብቃቸው የነበሩ በተለያየ መንገድ ተደራጅቶም ሲታገልባቸው የነበሩ በአገር ቤትም በዳያስፖራም መቀየር አለባቸው ብሎ ሲላቸው የነበሩ በርካታ ጉዳዮች ከሲቪክ እንቅስቃሴ ጀምሮ በጥቅሉ የዲሞክራሲን ማህደር ከማስፋት ጀምሮ በኢኮኖሚ ዙሪያም ደግሞ የገጠሙንን የማክሮ ማነቆዎች ለመፍታት የተለያዩ እርምጃዎች ተወስደዋል። የተለያዩ ማሻሻያዎች ተካሂደዋል። የነበሩ አዋጆች ከፍትህ ስርዓት ጋር በተያያዘ እንዲሁም ደግሞ ለምሳሌ ከጸረ ሽብር ህግ ጋር እንዲሁም የሲቪክ ማህበራት አደረጃጀት ጋር ተያይዞ የነበሩ ጉዳዮች እንዲቀየሩ ተደርገዋል። ከምርጫ ጋር ተያይዞ ያሉ አሰራሮች፣ አዋጆች እንዲሻሻሉ ተደርገዋል። የምርጫ ቦርድ ራሱን ችሎ እንዲደራጅና ሌሎችም በርካታ ለውጦች ሲደረግ ቆይተዋል። ባጭሩ እኔ ካልመራሁት ወይም በቀጥታም ሆነ በተዘዋዋሪ መንገድ ካልተቆጣጠርኩት በተያዘው መንገድ ሊቀጥል አይገባም በሚል በሰሜን እዝ ይገኝ የነበረውን የመከላከያ ሰራዊታችንን ድንገተኛ የሆነ ማጥቃት በማድረግ ማጥቃቱንም ራሱ አምኖ በራሱ ሚዲያ ጭምር በመግለጽ ትልቅ ጀብዱ እንደሰራ ያደረገውና ከዛም ደግሞ እስካሁን ድረስ ለከፋ ምስቅልቅል እንድንበቃ ያደረገው የሽብር እንቅስቃሴ ያካሄደ ያለው የቲፒኤልኤፍ ቡድን
የመጣው ለውጥ አጣጥመን በሰላም እንዳንቀጥል ከፍተኛ እንቅፋት ሆኗል። በመሃል ይህን ሁኔታ ለመቀየር የተሰሩ ስራዎች ነበሩ። የተናጠል የተኩስ አቁም በማድረግ ሁኔታውን ለመቀየር የሚያስችሉ እርምጃዎችም የተወሰዱበት ሁኔታዎች ነበሩ። እነዛንም ሁኔታዎች ባለመቀበል ወደ ሌሎች ክልሎች በማስፋፋትና ከፍተኛ የሆኑ ስቃዮችን፣ በደሎችን፣ ጭፍጨፋዎችን በማካሄድ እስከዛሬ ድረስ ያልበረደ ጦርነት ውስጥ እንድንገባ አስገድዶናል። ይህ ሁኔታ ከሁሉ በላይ የሚያሳዝነው በሌሎች አገሮች አሜሪካንን ጨምሮ፣ የተባበሩት መንግስታት አካላትን ጨምሮ፣ የአውሮፓ ህብረት የተለያዩ አካላትን ጨምሮ፣ አንዳንድ ምሁራንን የሚሉም አካላት፣ ተንታይነን የሚሉም አካላት ጭምር ይህን ሁኔታ በተሻለ መገንዘብ ሲገባቸው በተሳሳተ መንገድ ተገንዝበው በሰብአዊ መብት ወይም ደግሞ የሰብአዊ እርዳታ ሰበብ በማድረግ የውጭ ፖሊሲ ጫና ለማድረግ ከፍተኛ እንቅስቃሴ እያደረጉ ነው። ይህን እለት ከእለት የምናየው ነው። ባለፈው ተከታተላችኋል። የተባበሩት መንግስታት ስታፍ የነበሩ ሰዎች ከተፈቀደላቸው ኃላፊነት ውጪ ሲንቀሳቀሱ ህግን ተከትሎ የተወሰደን እርምጃ ሳያጣሩ ምን አጥፍተው ነው የሚለውን ሳያጣሩ ወዲያውኑ እርምጃው በተሰማበት ምሽት ከፍተኛ የሆነ ተቃውሟቸውን ሲያሰሙ ነበር። የአውሮፓ ህብረት በተደጋጋሚ የሚያወጣውን የምናውቀው ነው። የአሜሪካ መንግስት በግልጽ በተደጋጋሚ የሚያወጣውን የምንሰማው ነው፣ የምንከታተለው ነው። በመደበኛ ግንኙነታችን ትክክል እንዳልሆነ እንነጋገራለን። ሁልጊዜ ውይይት አለ፣ ግን ደግሞ ትክክለኛ ያልሆነውን ሀሳብ እንድትቀበሉ የሚል ጫና ነው ለማሳረፍ እየተሞከረ ያለው። ከሁሉ በላይ ግን ይሄ ነገር ለአሜሪካ ግልጽ መሆን ነበረበት ብለን እናስባለን። አሜሪካኖች በታሪካቸው እንደህን ነገር ገጥሟቸው ያውቃል። በአብርሃም ሊንከን ጊዜ የአሜሪካ ሚሊትሪ ፎርት ሰመተር የሚባል ካምፓቸው ልክ አሁን በታየው መልኩ በተመሳሳይ መንገድ ተመቶባቸዋል። የተመታባቸው ደግሞ ቀደም ሲል መከላከያ ሚኒስትሩን ሲመሩ ከነበሩ ከራሳቸው የውስጥ አዋቂዎች በተደራጁና በኋላ ሬቤል ብለው የጠሯቸው የደቡባዊ ክፍል ግዛቶች የሚገኙ አምፀው የወጡ አካላት አማካኝነት ነው የነበረው። ከፍተኛ የሆነ ማጥቃትም አካሂደውባቸዋል፣ ጉዳትም አድርሰዋል። ከዛ በኋላ ግን አብርሃም ሊንከን የወሰዱት እርምጃ እነዚህ ሬቤሎች በምንም መንገድ ከህገ መንግስቱ ውጪ ሊፈቀድላቸው አይገባም በሚል በአሜሪካ ታሪክ የምታወቁት ትልቁን ሲቪል ዋር ያስነሳ ነው የነበረው። በመጨረሻ ፔንሲልቬኒያ ላይ ጌትስበርግ የሚባል ቦታ ላይ የመጨረሻ ፍልሚያ ተካሂዶ ሬቤል የተባለው ቡድን ተሸንፏል። በአጋጣሚ እዛ ቦታ ላይ የነበረውን ሁኔታ ለመረዳት እኔ ራሴ ሄጄም ተከታትየዋለሁ። እስካሁን ድረስ ያንን ታሪክ የሚያወሳ ብዙ ነገሮች ቦታው ላይ አስቀምጠዋል። ኢንትረስት ያላችሁ ሰዎች ብትሰሙ፣ ብትከታተሉ፣ ኦንላይንም ታሪኩን ብታጠኑት ብዙ ነገር ታገኛላችሁ። ያን ጦርነት በማሸነፋቸው ከአራት ሚሊየን በላይ የሆኑ ጥቁሮች ነጻ ወጥተዋል። ታፍነው የነበሩ ማለት ነው። ህገ መንግስታቸውን እስከ ዛሬ ድረስ አስከብረዋል። ጃንዋሪ 6 ላይ የነበረውን ኢንሰረክሽን ታስታውሳላችሁ። ካፒታል ሂልን ስቶርም ለማድረግ የተነሳ ኃይል ነበረ። በዛን ወቅት በሰላማዊ ሰልፍ ተጀምሮ ምክር ቤቱን ውስጥ ሴሽን እየተካሄደ
በሕገ መንግስቱ መሰረት የተካሄደን ምርጫ ቆጠራና ያንን የማጽደቅ ሂደትን ለማደናቀፍ የተደረገ እንቅስቃሴ ነው ብለው ነው የገለጹት። ይህን ሰረክሽን የቀድሞውን ፕሬዝዳንት ለሁለተኛ ጊዜ ኢምፒችመንት ወደ ማድረግ የሄዱበት ሁኔታ ነበር ማለት ነው። በስልጣን ላይ ያለን ፕሬዝዳንት ማለት ነው። ተመልከቱ፣ ልብ በሉ፣ ሕገ መንግስት ሲጣስ ምን ያህል ትልቅ ነገር እንደሆነ ማለት ነው። በዛን ጊዜ ምን ያህል እንደተሸበሩ ለማየት ሕግ አስከባሪ ከነበሩ ጥቂት ከሞቱ ሰዎች በተጨማሪ የምክር ቤት አባላት፣ ሰነተሮች፣ የኮንግረስ ተመራጮች ወንበር ስር ተደብቀው ነው የነበረው። የሚገቡበት ጠፍቷቸው ነበር። ስልክ እየደወሉ ቤተሰብ የሚሰናበቱም ነበሩ። በዋሻ ዋሻ አንደርግራውንድ አስገብተው እንደ ስቶር ውስጥ የሚያስቀምጧቸውም ነበሩ። ተዋርደዋል፣ አፍረዋል። ያንን ሂደት ሲገልጹት በምን መልክ ነበር ይገልጹት የነበረው? ሊንከን ሴድ እያሉ በተደጋጋሚ ሊንከን ለሕገ መንግስቱ መከበር ያነሳቸው የነበሩትን አቋሞች ነበረ ደጋግመው ያነሱ የነበረው ማለት ነው። ሕገ መንግስት አንዴ ከተጣሰ በተለያየ መልኩ የተለያየ አካል እየተነሳ አገሪቱን መጫወቻ ነው የሚያደርጋት። ሊንከን በዛን ጊዜ በዛ መልክ ተፋልሞ ባይሆን ኖሮ ዛሬ የምናውቃት አሜሪካ አንድ ሀገር አትኖርም ነበር። ዛሬ የምናውቃት ጠንካራ ዩናይትድ ስቴትስ የምትባል ሀገር አትኖርም ነበር። በዛን ጊዜ የከፈለው መስዋዕትነት እጅግ ከፍተኛ ነው የነበረው። የጦርነት መልካም የለውም። ጦርነት ሰውን ህይወት የሚቀጥፍ ነው። ግን ደግሞ ህገ መንግስት ጋር ከአገር ሉዓላዊነት ጋር ሲተያይ እንዲህ አይነት እድሜ ልክ ከፍተኛ የሆነ መጫረስን የሚያስከትል ነገርን ለማቆም ህግን ለማስከበር ደግሞ በዚህ መልክ አሜሪካኖች ከማንም በላይ ይሄን ነገር መገንዘብ ነበረባቸው። በኢትዮጵያ ሁኔታ ያልተገነዘቡት የቱን ነው? በራሳቸው ሚዲያ ሲጠብቃቸው የነበረውን ክልሉን ድንበር ለሁለት አስርተ ዓመታት ሲጠብቅ የነበረውን ሰራዊት መግደላቸውን በጭካኔ ከጥቅም ውጭ አድርገናል ብለው በራሳቸው ሚዲያ ያመኑትን ነው የማያውቁት? የህፃናት ወታደሮችን አሰልፈው የትግራይ እናቶችን ያስለቀሰውን ነው የማያውቁት? በማይካድራ የተጨፈጨፉትን፣ በተለያዩ ቦታዎች የተጨፈጨፉትን የማያውቁት? ከ428 በላይ የጭነት ተሽከርካሪዎች እህል ጭነው መቀሌ ከደረሱ በኋላ የደረሱበት አልታወቀም ብለው የራሳቸው የWFP ቺፍ የገለጹትን ነው የማያውቁት? የትኛውን ነው የማያውቁት? እኛ እኮ ከነሱ እየጠየቅን ያለ ነው እውነቱን ተከትለው አቋም እንዲይዙ ነው። አሁን ካለው አስተዳደር በፊት የነበረው አስተዳደር የቀድሞው ሴክሬታሪ ፓምፒዮ አውግዘዋል፣ ትክክል እንዳልሆነ ማለት ነው። በአሁኑ ሰዓት ግን የተያዘው ሁለታችሁም ወገኖች ተኩስ አቁም አድርጋችሁ ወደ ድርድር መምጣት አለባችሁ የሚል ነገር ነው የምንሰማው ማለት ነው። ይህ ነገር የአሸናፊና የተሸናፊ ጉዳይ አይደለም። የሕገ መንግስት የማስከበር ጉዳይ ነው። የህዝብን የሉዓላዊነት የማስከበር ጉዳይ ነው እና በኢትዮጵያ ታሪክ ውስጥ በዚህ ፍጥጫም ሆነ በሌሎች ጉዳዮች ቅድም የሃይማኖት አባቶችም ሲጠቅሱት እንደነበረው በኮቪድ ወረርሽኝም በጎርፍ አደጋም ከህዳሴ ግድብ ጋር በተያያዘ በነበረብን ያልተገባ የሚዲያ ወከባና የዲፕሎማሲ ጫና በርካታ ፈተናዎችን አሳልፈናል። የህዳሴ ግድብ ጋር ስመጣ የቀድሞው አስተዳደር ወዳጆቻችን ስለሆናችሁ መታችሁ እኛ ጋር እንድትነጋገሩ እንፈልጋለን አለ። አክብረን ተገኘን። በኋላ ግን ጉዳዩ የሽፍጥ መሆኑን ተረዳ ነው። አጀንዳው የግብጽን ፍላጎት ማስፈጸም ነው የነበረው። ያ ተገቢ እንዳልሆነ ፊት ለፊት ነው ያስቀመጥነው።
ኢትዮጵያ ካሁን ቀደም ግንባታ ለመገንባት በአባይ ወንዝ ላይ የሚገባትን ጥቅም ለመጠቀም ተደጋጋሚ ጥረት አድርጋለች። የዓለም ባንክ የባይላተራል አገሮች ሌሎችም ብድርና እርዳታ በተለይ ብድር እንዳናገኝ ከልክለውናል። ኖ ኦብጀክሽን የሚባለውን እንዳናገኝ ግብጾች ሲሞግቱ ነው የኖሩት። በራሳችን አቅም እንገነባዋለን ብለን ተነስተን ከፍተኛ የሆነ ደረጃ ደርሰን የመጀመሪያውን አመት ሙሌት ሳይንሳዊ በሆነ መንገድ የነሱም ሳይንቲስቶች ባይዘው የተቀበሉትን መርህ ተከትለን ነው የአንደኛ አመትም ሌሎችም ሙሌቶችን ለማካሄድ ያሰብነው። አጠቃላይ ግድቡን የዝናቡ ሁኔታ ጥሩ ከሆነ በአራት አመት፣ የዝናቡ ሁኔታ ትንሽ ከፋ ያለ ከሆነ በአምስት አመት፣ ግን ብሎ ቢበዛ በሰባት አመት ግድቡን መሙላት ይቻላል። በሁለት አመት ከሞላን በኋላ ደግሞ ኃይል ማመንጨት የሚያስችል የግድ ሰባት አመት ድረስ ጠብቀን እስኪሞላ መጠበቅም አንገደድም። በእንደዚህ አይነት ሁኔታ ውስጥ ይያለን የህዳሴ ግድብ እንግዲህ አንዱ ፕሮጀክት ነው። ውሃ የማይጠቀም ማለትም ኮንሱም ጣላታችን አርገው ልክ የቲፒኤልኤፍን እንቅስቃሴ ተከትሎ ሱዳኖች ወረራ እንዲያካሄዱብን አርገዋል። አከራካሪ የነበረ ቦታም ቢሆን የነበረው ስምምነት ድንበሩ እስኪካለል ድረስ በኢትዮጵያ ተይዞ እንዲቆይ የነበረ ነው። ግን እሱን በጉልበት በሌላ ጦርነት መያዛችንን አይተው አሳቻ ጊዜ ተጠብቀው በጣም በሚያሳፍር ሁኔታ ያንን ወረራ ፈጽመዋል። ለነሱ መጥፎ ነገር እየተመኘን አይደለም። በዛሬው ዕለት ምን ሰማው ነገር ከባድ ነገር ነው ሱዳን ውስጥ። ሱዳንም ኢትዮጵያም ግብጽም ከአባይ ውሃ ከናይል ተፋሰስ ተጠቃሚ ሆነው ተግባብቶ መስራት የሚያስችሉበት እድል አለ። ግን እኛ ያንን ተጠቃሚ እንዳንሆን እንቅፋት ለማድረግ ግብጽ ብዙ ነገር አድርጋለች። በመድረም በሰማይም ባየርም ማለቴ ነው በባህርም ሱዳንና ግብጽ በጋራ ሆነው በሚዲያ በተከታታይ እየገለጹ ኢትዮጵያን የማስፈራራት እንቅስቃሴ ያካሂደዋል። የሁለተኛውን አመት ለንሞላ سنዘጋጅ ከዛም አልፎ አረብ ሊግ ጉዳዩን ወስደው ምንም የማያገባው ውሃ የሚባል አመንጭም አይደለም ያባይን ተፋሰስ ሀገሮች ውስጥም የሚጠራም አይደለም አረብ ሊግ ግብጽ ሰብሳቢ ስለሆነች ብቻ ዛ ወስደው ኢትዮጵያ እንድትወገዝ አድርገዋል። ጉዳዩን ወደ አውሮፓ ህብረት ወስደዋል፣ ወደ አሜሪካም ጥተዋል። ተባበሩት መንግስታት የማይመለከተው ሴኩሪቲ ካውንስል ድረስ ወስደው እንድንወገዝ አድርገዋል። በእነዚህ ሁሉ መድረኮች በመሟገት በእነዚህ ሁሉ መድረኮች በማስረዳት እዚያላችሁም ታላላቅ መናከብራችሁ ሙራኖች አላችሁ ተለያየ ጽሑፍ እየጻፋችሁ ምትታገሉ በተለያየ መድረክ ከፍተኛ ጥረት የምታደርጉ ፕሮፌሰር ሚንጋን መጥቀስ ይችላልሁኝ ስለማውቅ ሌሎችም ባደረግነው የጋራ የማስረዳት ውጤት ግን ምንም ነገር ቢሉ የሌሎችን መብት አክብረን የኛን መብት አስከብረን በተባበሩት መንግስታት የተነሳብንን ክስ መልስ ሰጥተን ጉዳዩ እኛ ባቀረብነው መሰረት ወደ አፍሪካ ህብረት እንዲመለስ ማድረግ ችለናል። ያንደኛውን አመት ብቻ አይደለም የሁለተኛውንም አመት ሙሌት መሙላት ችለናል። የሁለቱን ተርባይኖች ከ13ቱ ተርባይኖች በጥሩ ሁኔታ ተክለን ጨርሰናል። በዚህ ባያዝነወር መጨረሻ አካባቢ 750 ሜጋዋት ለመጀመሪያ ጊዜ እናመነጫለን። ስለዚህም እንኳን ደስ ያላችሁ ማለት ፈልጋለሁ። ስለ ህዳሴ ግድብ ሲነሳ ለየት የሚያደርገው በራሳችን አቅም ትላልቅ ፕሮጀክቶችን መስራት እንደምንችል ከተባበርን አገራችንን መቀየር እንደምንችል ትልቅ ማሳያ ነው። ካሁን ቀደም በአሜሪካን ሀገር ለህዳሴ ግድብ የሚሆን ገንዘብ ማሰባሰብ ማይቻልበት ሁኔታ ነው የነበረው። ካለፈው አመት መስከረም ጀምሮ ይሄ ሁኔታ እንዲቀየር ብዙ ሰርተን ማሰባሰብ ጀምረናል። በአጠቃላይ በአሜሪካን ሀገር ከተሰባሰበው ውስጥ ቦስተን እና
ኮሎራዶ ወይም ቦስተን እና ዴንቨር አጠቃላይ ዴንቨርና አካባቢው ማለት ነው ሁለቱም እኩል 100 ሺህ ዶላር በመሰብሰብ አንደኝነቱን እየመራቸው ነውና እንኳን ደስ ያላችሁ። በአጠቃላይ ከአሜሪካ ማለት ነው 2.4 ሚሊዮን አሜሪካን ዶላር ማሰባሰብ ችለናል። እንግዲህ በጋራ ኢትዮጵያ ውስጥ ያለው ወገናችን በሌላው ዓለም ያለው ወገናችን ባንድ ላይ ተደምሮ የመንግስት አቅም ታክሎበት 5 ቢሊዮን ዶላር የሚያወጣ ፕሮጀክት ያለምንም ብድር በመገንባት ላይ ስለሆነ ይሄ የሚቀጥለው ትውልድ ሲያደንቀው የሚኖር ታላቅ ፕሮጀክት ይመስለኛል። ባለፈው አንድ ሰው አንዳንዶቻችሁ አስተዋጽኦአችን ትንሽ ነው ትል ይሆናል በዙም እንግዲህ የሁሉ ኮቪድ ስለነበር ያው በዙም ነበር ንገናኝ የነበረው በዙም በመናደርጋቸው መድረኮች እዚህ ሀገር ነው የሚኖሩት የህክምና ዶክተር ናቸው ስፔሻሊስት ናቸው የራሳቸውን ታሪክ ሲናገሩ እንዲህ ብለው ነው የነገሩት ሁላችሁም የምትችሉትን አስተዋጽኦ አድርጉ ለማን እንደምታደርጉ ለምን እንደምታደርጉ ወደፊት ትደርሱበታላችሁ በርግጠኝነት ግን የሚቀጥለው ትውልድ ሲያስታውሳችሁ ይኖራል። እኔ አንድ ምሳሌ አለኝ። በወጣትነቴ 12ኛ ክፍል ጨረስኩና አሉ ጥሩ ውጤት አምጥቼ ህክምና ትምህርት ለመማር ጥቁር አንበሳ የህክምና ፋክልቲ እድል አገኘሁ ብዬ ለአባቴ ነገርኳቸው። አባቴም በዚህ እጅግ በጣም ተደስተው አጼ ኃይለ ሥላሴ ጥቁር አንበሳ ሆስፒታልን ሲያሰሩ ገንዘብ አዋጡ ብለው ሲያስተባብሩ እኔም አዋጥቼ ነበርና አላሳየህ ልጄ ብለው አንድ ብር ያዋጡበትን ደረሰኝ ከፋይላቸው አውጥቶ አሳዩና ይሄንን ለካ አንተ ልትማርበት ነው ያሰራሁት ብለው በኩራት ተናግረዋል። እዚህ ያዋጣችሁት ገንዘብ ከ60 ሚሊዮን በላይ የሚሆን ኢትዮጵያኖችን ብርሃን የሚያመጣ ነው ህይወት የሚቀይር ነው። ጀርባቸው በእንጨት ሸክም የጎበጡ እናቶችን በጭስ በእንጨት ጭስ እንባቸው የሚፈሰው በእንጨት ጭስ በኩበት ጭስ ሲጋራ ካጤሰ ሰው በላይ ለሳምባ በሽታ የተጋለጡ እናቶች ትምህርት ያጡ ወጣቶች ከዛም አልፎ ግብርናችንን ለማዘመን በመስኖ ኃይል በማጣታችን ኢንዱስትሪያችንን ለማዘመን ከተሞችን ለማልማት እነዚህን ሁሉ እንቅፋት የሚቀርፍ ትልቅ መሰረት ነው ጣላችሁት። ምናልባት ለእናንተ ላይ ታወቃችሁ ይችላል ትልቅ ታሪክ ነው የሰራችሁት። ስለዚህ በዚያ አጋጣሚ ይሄንን ስላደረጋችሁ የሁላችን ድምር ውጤት ተጽኖ ፈጥሮ የዳሴ ግድብ ጋራ በተያያዘ ያለው ሁኔታ በፊት ከነበረው አስፈሪ ሁኔታ መስመር መያዝ ጀምሯል ማለት ነው። አሁን ያለንበት ወቅታዊ ሁኔታ ወገኖቻችን ምንም በማያውቁት ባልመከሩበት ከፍተኛ በደል ውስጥ ይገኛሉ። እነዚህን ወገኖች ለመታደግ የምትችሉትን በመደገፍ የበኩላችንን አስተዋጽኦ እንድናደርግ የምንጠይቅበት ምሽት ነው ማለት ነው። አንዳንዶች በራሳቸው ተነሳሽነት የተለያየ ነገር እያደረጉ ነው። 25 ዶክተሮች አንድ ላይ ሆነው መጥተው 25 ዶላር አስገብተዋል በአንድ ወቅት ማለት በዚህ አንድ ወር ውስጥ እንኳን ያለፈውን ትቼ በዚህ አንድ ወር ውስጥ የተደረገውን ለማስተዋወስ በዳላ በእንትን በኒውዮርክ እንደዚሁ 50 ሺህ ዶላር አካባቢ ተሰብስቧል። እንዲሁም በአትላንታ እየቀጠሉ ነው ግን እስካሁን ባለው 25 ሺህ ዶላር የሰበሰቡበት ሁኔታ አለ። በፍሎሪዳ ወደ 67 ሺህ ዶላር የሰበሰቡበት ሁኔታ አለ። ለዚያውም በጣም ብዙ ኢትዮጵያኖች ያሉም እዛ ግን ምን ያህል ያስተባባሪዎቹን ጽናት ሁሉ ጋር ለመድረስ ያለውን ተነሳሽነት የሚያሳይ ነው። ባለፈው ሳምንት እንደዚሁ
በሴንት ሉዊስ ንሱም በጣም ትንሽ ናቸው 52000 ዶላር የሰበሰቡበት ሁኔታ አለ። እንግዲህ ከሁሉ ከፍ ብሎ ታይቶ የነበረው ዳላስ ላይ ያደረግነው ነው 140000 ዶላር ነው የተሰበሰበው። እና ሪከርዱን ይዘው ለሁለት ሳምንት ከቆዩ በኋላ በኤሪያ ላይ ሪኮርዱ ተሰብሯል። ተስፋዬ ሲማን ይዘን ያው 230000 ዶላር በኤሪያ ተሰብስቧል ማለት ነው። ባለፈው ሳምንት ለዋሽንግተን እና አካባቢ ዲኤምቪ የሚባለው አካባቢ ያው ሪከርዱን ይሰብራል። ይህን ካልሰበረ እንግዲህ ወደ በኮሎራዶ ነው የምንተማመነው እያልን ነግረናቸው ነበር። በብዛት ሌሎች ነገሮች ላይ ነው ለጊዜው ያተኮሩት። የምንጠብቀው ያህል ገንዘብ ገና አልተገኘም። ሌሎች ተጨማሪ ዙሮች ይኖራቸዋል። እንግዲህ ያው ይሄ እርስ በርስ በመወዳደር ወገንን ለመርዳት የፈጠር ነው እንጂ የተለየ እንትን አይደለም። ስለዚህ በዛሬ ምሽትም ይሁን በነገው በሚኖርን ቆይታ ልባችሁ የፈቀደውን ለወገን ማድረግ የምትችሉትን ድጋፍ እንድታደርጉ እንጠይቃለን። እንዲሁም በቀጣይ ደግሞ ለአንድ ቤተሰብ በወር እስከ 60 ዶላር ድረስ በወር ማለት ነው 60 ዶላር ለአንድ ቤተሰብ በጥሩ ሁኔታ እንደሚደግፍ መረጃዎች ያሳያሉ። በዛ መልክ በዘለቀታው መደገፍ ይችላልው የምትሉም ያንን እንድታደርጉ ነው ጥሪ ማረገው። እንግዲህ በአጠቃላይ በዚህ ምሽት ላይ መገኘታችሁ በራሱ ለወገናችሁ ለሀገራችሁ ያላችሁን ቀናይነት አለኝታነት የሚያሳይ ነው። ለተለት ልባችሁ ውስጥ ያዛችሁትን ሀገራችሁን ተገኝታችሁ ደግሞ የምቻላችሁን ነገር ለማድረግ እንደተገኛችሁ እንገነዘባለን። በዚህ ምሽት የተገኛችሁ አስተባባሪዎች፣ የእምነት አባቶች፣ የንግድ ማህበረሰብ አባላት፣ አመራሮች፣ የሲቪክ ማህበራት ሁላችሁንም አገራችሁን በተለያየ መንገድ ለመደገፍ ለምታደርጉት ጥረት የከበረ ምስጋና አቀርባለሁ። እርስ በርስ እዚህም በተለያዩ አደረጃጀቶች፣ በቤተ እምነቶች፣ በእድሮች፣ በተለያዩ ማህበራት ተደራጅታችሁ የምታደርጉትን ድጋፍ በዚህ ብቻ ሳትወሰኑ ደግሞ አገር ቤትም ላለው ወገናችሁ የምታደርጉትን ድጋፍ እጅግ አድርገን የምናደንቀው ነው። በተለይ ለቤተሰብ ገንዘብ የምትልኩ በህጋዊ መንገድ እያደረጋችሁ በመላክ ከወገን ከቤተሰብ በተጨማሪ ለአገር ጸጥታ ደህንነት እንዲሁም ደግሞ ለኢኮኖሚ አስተዋጽኦ እንድታበረክቱም ጭምር በዚያ አጋጣሚ ጥሪ ማድረግ እፈልጋለሁ። በኤምባሲያችን የምንሰጣቸውን አገልግሎቶች በአብዛኛው ወደ ዲጂታል እየቀየርን ያለ ነው። ለምሳሌ የቪዛ ጉዳይ ኦንላይን ሆኗል። በኦንላይን አገልግሎት የቪዛ.org በሚልም በቀጥታ በትንሽ ደቂቃዎች ውስጥ አገልግሎት ማግኘት ይችላልላችሁ። ፓስፖርት ለማሳደስ ለምትፈልጉ በተመሳሳይ ኦንላይን አገልግሎት አለ። የሎ ካርድ ለማሳደስ ለምትፈልጉ ለዚሁ የኦንላይን አገልግሎት አለ። እንዲሁም ሌሎች ከውክልናን በሚመለከት በፊት ካንድ ቦታ ሌላ ቦታ እየተንቀሳቀሱ ብዙ መጉላላት ነው የነበረው። እሱም እንደዚሁ በኦንላይን አገልግሎት ይሰጣል። ውክልና ተራ ነገር እንዳልሆነ እንገነዘባለን። ውክልናውን ቀልጣፋ በመደረጉ አገር ቤት የሚካሄደው የንግድ እንቅስቃሴ የኢንቨስትመንት እንቅስቃሴ በጣም መጨመሩን በጥናት አረጋግጠናል። አንድ ሰው ውክልና ፈጸመ ማለት የተወከለው ሰው ቤት ይሰራል፣ ቤት ይሸጣል፣ መኪና ይገዛል፣ መኪና ይሸጣል፣ ኢኮኖሚው እንዲንቀሳቀስ አስተዋጽኦ ያደርጋልና ትልቅ ነገር እንደሆነም አይተናል። ኦንላይን ከሆነ ጊዜ ጀምሮ ደግሞ ስህተት የሚባል ነገር እንዲቀረፍ ነው ያደረገው። ሴኩርድ በሆነ ላይን የሚፈጸም ነው። ይሄ በአሜሪካ ስንሰራበት የቆየ ነው። አሁን በመላው ዓለም ስራ ላይ እንዲውል በውጭ ጉዳይ ሚኒስቴር በኩል በመንግስታችን በኩል ውሳኔ አግኝቷል። ስለዚህ አገልግሎታችንን በተሻለ ቀልጣፋ ለማድረግ እንሞክራለን። እንትን እየሰራን ነው።
የኦንላይን አገልግሎትን በቀላሉ ለመስራት የሚቸገሩ እንደሚኖሩ በማመን በየአካባቢው በየኮሚኒቲው የምትገኙ አመራሮች በውስጣችሁ የኪዮስክ ሰርቪስ የዲጂታል ኪዮስክ ሰርቪስ እንዲኖር በማድረግ በአነስተኛ ክፍያ እነሱንም የማገዝ ያገቢ ደግሞ ተመልሶ ኮሚኒቲውንም እንዲያጠናክር የማድረግ እንቅስቃሴ ልትሰሩ እንደምትችሉ እናምናለን። እንግዲህ ሌሎች የተለያዩ ጉዳዮች ሊኖሩ እንደሚችሉ ተማመናለሁ። ቀደም ግን በተሰጠኝ ማሳሰቢያ መሰረት የዛሬው ምሽት ዋነኛው ዓላማ በህይወት ኖረንና ኖሮን ለሌላቸው እና እጅግ ለሚያስፈልጋቸው የምንችለውን ለመደገፍ ነውና በዚህኛው ላይ እንድንተጋ በዚህ አጋጣሚ አደራላለሁ። እጅግ አድርጌ አመሰግናለሁ።